Artis አስራስምንት ሰባ ዘጠኝ ይህ የአዲስ 1879 የታሪክ ማስታወሻ ነው። ምሽትም በሆነ ጊዜ ላሉ ጻፌ ትዛዝ ሊቀመኳስ አባተና በጅሮንድ ባልቻ ተጠሩ። እንግዲህ ከዚህ ጉድባ ውስጥ ያሉትን ኢጣሊያኖች ሳላወጣ ወዲያና ወዲህ አልልም፣ እናንተም አረር እንዳይመታችሁ መታኮሻችሁን አብጁ ብለው አዘዟቸው። ሊቀመኳስ አባተም ካሽከሮቹ ጋር ሆኖ የኢጣሊያውን ዘበኛ አባሮ በስተግራ በኩል ካቡን ክቦ መድፎቹን መትረየሱንም አልቦበት ነበር። ደግሞ በስተቀኝ በኩል በጅሮንድ ባልቻም እንደዚሁ ሌሊቱን ሲከባድሮ መድፎቹን መትረየሱንም አሰበበት። ኢጣሊያኖቹ ጦሩ እንደቀረባቸው ባዩ ጊዜ መድፋቸውን ነፍጣቸውንም ጠንክረው ይተኩሱ ጀመር። ሊቀመኳስ አባተም ብልህ አይነጥሩ ነፍጠኛ ነውና ኢጣሊያኖች ታቦተ ኢየሱስን አውጥተው የገቡበትን ቤተ ክርስቲያን በመነጥር እያየ እየመዘነ መስኮቱን በመድፍ ይመታው ጀመር። የመድፋቸውን መንኮራኩር በመድፍ ሰበረው ማለት ጽፈዋል። ሊቀመኳስ አባተ መድፉን በመድፍ መስበራቸውን ኢጣሊያኖቹ ራሳቸው በጻፉት ታሪክ ውስጥ ገልጸውታል። የኢጣሊያ ክርስቲያን ወታደሮች የኢየሱስን ቤተ ክርስቲያን ምሽግ አድርገን አንዋጋም ብለው እምቢ አሉ። ውጊያው በተፋፋመበት ጊዜ ሊቀመኳስ አባተ የተኮሱት መድፍ እንደ ኢየሱስ አረፈ። በርክሌይ እንደጻፈው ያ ቀን መጥፎ ቀን ነበር። እንደ ኢየሱስ ያለው ምሽግ አደገኛና ለአደጋ የተጋለጠ ሆኖ አለ። ከያቅጣጫው የሚተኮሰው መድፍ ያለማሳሳት ይመታዋል። አንድ የተኮሰውም የመድፍ ጥይት የኢጣሊያ መድፍ መንኮራኩር ሰባብሮ ጣለው። ተኳሾቹ ሁለት ወታደሮች ቆሰሉ። እሳትም አስነስቶ ጥቂት አፈር የተሞሉ የምሽግ ዶንያዎች ተቃጠሉ ብሏል። እንደ ኢየሱስ ኮረብታ 2225 ሜትር ከፍታ ያለው ነው። ኢጣሊያኖችም የመቀሌን ምሽግ በሚያጠናክሩበት ጊዜ እንደ ኢየሱስ ኮረብታ ለውጊያ ምቹ ስፍራ መሆኑን ሰላዩ ከዚያ ላይ ጦር ለማስቀመጥ አሰቡ። እንደ ኢየሱስ ኮረብታ ላይ ወጥተው ጦርነቱ ሲያልቅ ቤተ ክርስቲያኑን በጥሩና በታላቅ ሕንፃ እንሰራዋለን፣ አሁን ግን አስፈላጊያችን ቦታ ስለሆነ ልቀቁልን ብለው ለቄሶቹ 1000 ብር ሰጡ። በዚህ ውል መሃል አንድ 50 ዓመት የሚሆን ዕድሜ ያላቸው ቄስ በምንም ነገር አንለቅም ብለው በመከራከራቸው ወዲያውኑ ተገደሉ። ከዚያ በኋላ በቤተ ክርስቲያኑም ሆነ በአምባው ኢጣሊያኖች ያዙበት ጀመር። ሊቀመኳስ አባተ ብቻ ሳይሆኑ ሌሎች ኢትዮጵያን መድፈኞችም የጠላትን ጦር ግራ ጋብተውት ዋሉ። የእኛን ሰው ምስክረት ትተን የራሳቸውን ምስክረት እናንሳ። መቶ አለቃ ፓርቲኒ እንዲህ ይላል። የመቀሌው ውጊያ ከተጀመረ 74 ሰዓት አለፈው። 74 ሰዓት ሙሉ ምንም እረፍት አላገኘንም። በምስራቅ በኩል የቆፈርነው ጉድጓድ አበሾች አስለቅቀውን ይዘውብናል። በዚያም ምሽግ ውስጥ ያሉት ጠላቶች አስቸግረውናል። በአጠቃላይ ውጊያው ከባድ ነው። ስለ ውጊያ ሁኔታ እነሱን ስንመለከታቸው ድፍረታቸው ይገርመኛል። የመትረየስ ተኩሳቸው ጨዋታቸው ጀመረ። በደቡብ አቅጣጫም ተጠቃን። ከፍተኛ ቦታ ላይ የተጠመደው የጠላት መድፍ ምሽጋችንን ያዘንብበት ጀመር። በዚያ ላይ የጠላት ፈረሰኛና እግረኛ ጦር ስሩን ያዋክቡናል። የእኛ መድፎችም ሆኑ መትረየሶቻችን የሚተኮሱት ወደ ምሽጋችን በሚመጣው ጠላት ላይ በመሆኑ የራቀውን የጠላት መድፍ መድፎቻችን ሊያስታግሱልን አልቻሉም። በየቀኑ ባራቴሪ ይደርስልናል እያልን እንጠባበቃለን። ባራቴሪ ግን በመቀሌ ምሽግ ያለነው ወታደሮች በቀላሉ ጠላትን እንደምናሸንፍ ነግሮን ነበር። 5 ሰዓት ሲሆን እግረኛው ጠላት ምሽጋችን ሽቦ አጥር ድረስ ተጠግቶ አጠቃን። እኛም ተበታትነን መለስ ነው። ጥቂት አረፍ እንዳልን እንደገና መጡብን። አሁንም እንደገና ሽቦ አጥራችን ድረስ መጡ። እኛም መለስ ናቸው። ከዚያ በኋላ ጥቂት እረፍት አገኘን ብሏል። ኢጣሊያኖቹ እንዳሉት ከኢትዮጵያም በኩል መቀሌ ምሽግ ላይ የተጣለው የመድፍ ጥይት 500 ነው። ከኢትዮጵያም በኩል የተኮሰው የመድፍ ጥይት ያን ያህል ነው አይደለም ብለን ባንከራከርም ኢትዮጵያውያን የመቀሌን ምሽግ ለመስበር ከባድ መስዋዕትነት መክፈላቸውን አንጠራጠርም። ኢትዮጵያውያን በሙሉ ልብ የመቀሌ ምሽግ ለማስለቀቅ ቢደክሙም እንኳን በዚያ ሁሉ ትግል መሃል ያደረሱት ጉዳት ቀላል ነበር። ኢጣሊያኖቹ ባወጡት መግለጫ በዚያ የመቀሌ ምሽግ አንድ ኢጣሊያዊ ሲሞት 4 ኢጣሊያኖች ቆሰሉ፣ ከጥቁር አሽከሮች 3 ሲሞቱ 9 ቆሰሉ ብለዋል። በዚህም በኩል አነሰ ብለን አንከራከርም። የመቀሌው ምሽግ እጅግ በጣም ጠንካራና ከባድ ጥሩ መከላከያ የነበረው በመሆኑ ነው።
ጦርነቱ በማግስቱም ቀጠለ። ኢትዮጵያኖች ያጠቁ ምሽግ ድረስ እየሄዱ ውጊያውን ጀመሩ። ከምሽጉ በሚጠጉበት ጊዜ የጠርሙሱ ስባሪ አላስኪዳላቸው። ጋሻዎች ያነጠፉ ሲመጡብንም መትረየሶቻችን ኢላማብቹ ይሆኑልን ጀመር ብሏል ሞልቴዶ። ኢትዮጵያኖች ያን የጠርሙስ ስብርባሪ ቦታ ጋሻቸውን አንጠፈው ሲያልፉ ያ ድብልብሉ እሾሃማ የሽዋጥር ያቆማቸዋል። ከዚያም የሽዋጥር ላይ የብዙዎቹ ኢትዮጵያን ሬሳ እንደወፍ ሬሳ እየተንጠለጠለ ቀረ። የመቀሌ የጠላት ምሽግ ቦንዶች ጀግንነት አልፈታለ። ከዚህ በኋላ የሴት ብላት ተተካ። የመቀሌውን እልቂትና ትግል ጣይቱ በየቀኑ ይመለከቱ ነበር። የጣይቱ ማዘንም ሆነ ወንድን መደገፍ ትርፉ እልቂት እንጂ ውጤት አልሰጠም። በዚህ የተናደዱት እቴጌ ጣይቱ ዘዴ ፈጠሩ። የጣይቱን ዘዴ ጸሐፊ ትእዛዝ ገብረስላሴ እንዲህ ይላሉ። ንግስቲቱም እቴጌ ጣይቱ ከድንኳን ብቅ ብለው ግምጃውን አጥራ ገልጠው ሲመለከቱ አዛዥ ዛማኔል አጠገባቸው ቆሞ ነበርና ወደሱ አይናቸውን ዞር አድርገው ተናገሩ። አንተ ሂድና ውሃውን ለመያዝ ይመች እንደሆነ ስፍራውን ሰልለው ለሊቀ መኳሳ አባተም አማክረው ብለው አዘዙ። ሊቀ መኳሳ አባተም ስፍራው ጎድጓዳ ነው፣ ለኢጣሊያኖችም ቅርባቸው ነው። የውሃውና የምሽጉ ርቀት 150 ክንድ ይሆናል። ነገር ግን እኔ በመድፍ በሩን እጠብቀዋለሁ። ዘበኛውም ለአይን ሲነሳ ገብቶ ከወንዙ ይተኛል ብሎ ላከ። ይህም ነገር በእቴጌ ዘንድ የተወደደ ሆነ። ለንጉሠ ነገሥቱም አመለከቱ። አጤ ምኒልክም እሺ እንዳልቻሏቸው አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879